ጠንካራ ተቋም በመገንባት መንግስታዊ አገልግሎትን በማሻሻል መልካም አስተዳደርን ለማስፈን እንደሚሰራ የወልዲያ ከተማ አስተዳደር ሲቪል ሰርቪስ መምሪያ አስታወቀ። መምሪያው ከሁሉም የመንግስት ተቋማት ለተውጣጡ ቡድን መሪዎችና ባለሙያዎች በአዳዲስ መመሪያዎችና በመልከታ የተስተዋሉ ጉድለቶች ላይ ያተኮረ የአሰልጣኞች ስልጠና በወልዲያ ከተማ ሰጥቷል። ካሳሁን ኃይለ ሚካኤል። የመንግስት ተቋማት አገልግሎት አሰጣጥ በተገልጋይ ማህበረሰብ ዘንድ ቅሬታ ሲበዛበት ይስተዋላል። የችግር ምንጭ የሆኑ መሰረታዊ ክፍተቶችን በመለየት ጠንካራ ተቋም መገንባት ከመንግስት የሚጠበቅ ተግባር ነው። የወልዲያ ከተማ አስተዳደር ሲቪል ሰርቪስ መምሪያ አዳዲስ መመሪያዎችና መሰል ጠንካራ ተቋም መገንባት የሚያስችሉ ነጥቦች ላይ ያተኮረ ከሁሉም ሴክተር ለተውጣጡ ባለሙያዎችና ቡድን መሪዎች የአሰልጣኞች ስልጠና ሰጥቷል። በከተማ አስተዳደሩ የከተማና መሰረተ ልማት መምሪያ የከተሞች ያልተማከለ አስተዳደር ማጠናከር ቡድን መሪ ወይዘሮ አልማዝ ደነቀ ስልጠናው የተቋማቸውን መዋቅር በማድረቅ መልካም አስተዳደር ለማስ ማስፈን የሚያስችል መሆኑን ነው የገለጹት። በዋናነት የተቋሙ ስትራቴጂ ግቦች በመለየት እንድናቅድ ያደርገናል። እነዚህ ስትራቴጂ ግቦች ደግሞ የትኞቹ ሂደቶች ወይም የትኞቹ ቡድኖች ናቸው የሚፈጽሙት የሚለውንም እንድንለይ ያደርጎናል። ከዛም በተጨማሪ ደግሞ ከቡድኖቹ የትኞቹ ባለሙያዎች፣ በአንድ ቡድን ውስጥ የተለያዩ ባለሙያዎች አሉ፣ የትኞቹ ባለሙያዎች ናቸው የሚፈጽሙት የሚሉትንም በመለየት ስራዎችን ቆጥረን ለባለሙያ እንዲወርዱ የማድረግ አቅማችንን ያጎለበትንበት ስልጠና ነው። የወልዲያ ከተማ አስተዳደር ምግብ ዋስትናና አደጋ መከላከል ተጠሪ ጽህፈት ቤት የዘላቂ ኑሮ ማሻሻያ ባለሙያ ወይዘሮ ወርቄ በላይና በከተማ አስተዳደሩ ከተማና መሰረተ ልማት መምሪያ የህገ ወጥ ድርጊት መከላከልና ደንብ ማስከበር ባለሙያ ተመስገን መስጠት ስልጠናው የመንግስት ሰራተኛውን የአገልጋይነት መንፈስ የሚያጎለብት መሆኑን ያስረዳሉ። ባለሙያ ውጤት ሲያመጣ ነው ተገልጋዩ ማርካት የምንችለውና እኛ ባለሙያዎች በዚህ መልኩ አቅደን በስነ ስርዓት ካወረንለት ባለሙያዎች ደግሞ ያን እቅድ በእቅዱ መሰረት ህብረተሰቡ ጋር እንደርሳለን። ለህብረተሰቡ ከፍተኛ ምላሽ እንሰጣለን። እንደምናረካ እርግጠኛ ነኝ። ሳይንሳዊ በሆነ መልኩ ስልጠናውን ወስደናል። ከዚህ በኋላ ለእያንዳንዱ ማህበረሰባችን በተገቢው መንገድ ሲቸገርበት የነበሩ የመልካም አስተዳደር ችግሮችን የምንፈታበትና አቅማችንን የሞላንበት ስለሆነ የህዝባችንን ጥያቄ ለመፍታት ዝግጁ ያደርገናል የሚል እምነት ነው ያለ። የወልዲያ ከተማ አስተዳደር ሲቪል ሰርቪስ መምሪያ ኃላፊ ወይዘሮ አስናቀች ኃይሌ ስልጠናው ጠንካራ ተቋም በመገንባት አገልግሎት አሰጣጥን ለማሻሻል የሚያስችል ነው ብለዋል። አንድ ተቋም ነው የሚባለው በቂ እቅድ ሲኖረው ነው። ስለዚህ በቂ ጥራት ያለው የተሰናሰነ እቅድ ያቅዳሉ። ካቀዱ በኋላ እቅዱን ደግሞ ይተገብራሉ፣ የተገበሩትን ይገመግማሉ። ይሄ ከሆነ ተቋሙ አቅዷል፣ ያቀደውን ሰርቷል፣ የሰራውን ገምግሟል፣ ውጤቱን ለክቷል። ስለዚህ በዚህ መንገድ ተቋሙ ስራውን በአግባቡ ይለካል። በአግባቡ ከለካ ለማህበረሰቡ ምን አገልግሎት አለኝ፣ ያገለገልኩትን በምን ያክል መጠን በስታንዳርድ መሰረት አገልግያለሁ ወይ፣ ማህበረሰቤ ስራ ክቷል ብሎ ይገመግማል ማለት ነው። ይህ ነው የኛ ውጤት። ማህበረሰቡን በተገቢ መንገድ እንዲያገለግሉ የተደራጀ አቅም የፈጠረ ለማህበረሰቡ አገልጋይነት ስሜት ያለው ሲቪል ሰራባንት መፍጠር ነው። መምሪያው የህዝቡን አገልግሎት እርካታ እየፈተሸና የተቋማትን አፈጻጸም እየገመገመ መልካም አስተዳደር ለማስፈን ይሰራል ነው ያሉት። የመልካም አስተዳደር ክላስተር የተደራጀ ነው። ክላስተሩን የምንመራው እኛንን። የመልካም አስተዳደር እቅድ አለ። እቅዱን በየወሩ በየሩብ ዓመቱ እንከታተላለን፣ እንገመግማለን፣ ማህበረሰቡን እንፈትሻለን። የአስተያየት መስጫ ሳጥኖች አሉን፣ ድንገተኛ ፍተሻ እናደርጋለን። አገልግሎት ያገኘውን ማህበረሰብ ደግሞ እርካታውን እንጠይቃለን። በስታንዳርዱ መሰረት ነው ወይ ተስተናገደ ያለው፣ ማህበረሰቡ ስረክቷል እንላለን። የመጀመሪያው መልካም አስተዳደር እቅድ ሲያቅዱ ችግር አለባቸው የተባሉ ተቋማት እንለያለን፣ ማህበረሰቡን እናነጋግራለን፣ ያልተፈቱትን እንዲፈቱ እናደርጋለን። በክላስተር ይገመገማል፣ በጠቅላላ አመራር ይገመገማል። በክላስተር መጀመሪያ ገምግመን ኮሜንት እናደርጋለን። በዛ ያልተስተካከለው ደግሞ በጠቅላላ አመራር ይገመገማል። በስታንዳርዱ መሰረት የማይተገብር ካለ ተጠያቂ ይሆናል። በባለፈው ዓመትም ተጠያቂ የሆነ አመራር ጭምራል፣ ባለሙያና አመራራል። አሁን በዚህ ዓመት ያኑ እናስቀጥላለን ማለት ነው። የወልዲያ ከተማ አስተዳደር ሲቪል ሰርቪስ መምሪያ ከሁሉም ሴክተር ለተውጣጡ ባለሙያዎችና ቡድን መሪዎች በአዳዲስ መመሪያዎችና በምልከታ የተስተዋሉ ጉድለቶች ላይ ያተኮረ የአሰልጣኞች ስልጠና ሰጥቷል።